እንደዚህ አሪፍ ነው ማለት ነው። እና ትልቁ ወሳኙ ፀጉር እዚህ ጋ ነው፣ እዚህ ጋ ነው ማለት ነው። ያነሳው ነው ያለ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ሀበሻ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሽክሩ የረበና ነው። በኢማን ሀበሻ ዩቱብ ቻናል ስራዬም ባልለው ማለት ልሞክሮ ብዬ ነው እዚህ የመጣሁት። እኔ ከዚህ በፊት ተጠቀመዋለሁ እና ለእኔ የጠቀመኝ ነገር ለነሱም እንዲጠቀም ወይም ደግሞ እነሱ የሚጠቀሙበት በሚል ነው ማለት ነው ይዤላቸው የመጣሁት። ዛሬ ይዤላቸው የመጣሁት ያው ብዙዎቻችን እንሰራለን፣ ቤታችን ውስጥ በሚገኝ ነገርም እንሰራለን፣ ገዝተን ደግሞ ቤታችን ውስጥ በሚገኝ ቁሳቁሶችም እንሰራለን ማለት ነው። የፌስ ማክስ ወይም ደግሞ የፊታችን ቀጥታ ፊታችንን ተቀብተን የምናነሰው ነው ማለት ነው። እንግዲህ ጓደኞቼ እሱን እሰራለሁ፣ አብረን እንከታተለው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄን ፌስ ማክስ ለመስራት በጣም የሚያስፈልገን ነገር፣ ለእኔ ያስፈለገኝ ነገር ቢኖር ሁለት ነገር ብቻ ነው። ሁለት ነገሩም አንድ ዝም ብሎ ፌስ ማክስ ይሄን ነው የሚመስል ማለት ነው። ይህን የሚመስል ትገዛላችሁ። በነገራችን ላይ ስንቀባው ፊታችን ላይ ያሉ ፀጉሮች፣ በተለይ እዚህ አካባቢ አፍንጫችን ላይ የማንጠብቀው ነገር ነው። ብዙዎቻችን የማናቀው ነገር ነው ማለት ነው የሚፈጠረው እዚህ አፍንጫችን ላይ በተለይ። እዚህ ጋር ደግሞ ፀጉር ይበዛል፣ እዚህ ጋር ፀጉር ይበዛል ማለት ነው። እነዚያን ፀጉሮች ደግሞ ፊታችን ላይ እኛ የማናቀውን ፀጉራቶች ማንሳት የምንችለው በእንደዚህ አይነት ነገር ነው። ፊታችን ላይ ጠበቅ ብሎ ከዛ ስናነሳው እንዲጎትተነው ስናነሳው ካነሰነው በኋላ ስናየው ፀጉር አለው ማለት ነው። በተረፈው እኔ ላይ የምታዩት እነዚህ ጥቋቁሮች ነገር ኢትዮጵያ ያለው እንደዚህ አይነት ነገር የለብኝም። የሀገሩ ሙቀት ከሙቀቱ ወደ ብርድ የሀገሩ እንትን ነው መሰለኝ፣ ምንም ማድረግ አይቻልም። እና ይሄ ያስፈልገኛል። ይሄ ስለማስፈልገኝ አንድ ይሄኛው አለ፣ ሁለተኛው ደግሞ ይሄ አለ፣ ኮልጌት የጥርስ ሳሙና ማለት ነው። ይሄኛው በብዙ ብብታችን ብንቀባ ከንፈራችን ብንቀባ ኦል ፊታችን ብንቀባ ታጥበን ከተነሳን በኋላ እንጠቀማለን ብለን ፊታችን ብንቀባ በጣም የሌለ ነው ጸዴ ነገር ነው ማለት ነው። ይህ ነገርም ለብዙ ነገር ተጠቀሙ። እጃችን እዚህ ጋር ከጠቆረ ብብታችን ስር ከሎሚ ጋር አድርገን ብንጠቀሙ የተሻለ ነው ብዬ አስባለሁ። እኔ ስለምጠቀሙ ነው፣ ሁሌም ነው የምጠቀሙ። ጥርሴን ብቻ አይደለም ማለት ነው የምቦርሽበት እና አሁን ይሄንን እዚህ ጋር የሆነ ነገር አዘጋጅቻለሁ። እዚህ ጋር ይሄኛው አለኝ እና እችኛዋ ማንኪያ አለች ማለት ነው። እንግዲህ ሳይበዛ እኔ በሳምንት አንዴ ወይ ደግሞ ሁለቴ ነው የምጠቀመው ማለት ነው፣ ቀን በቀን አይደለም። እንግዲህ ይሄ ሙሉ ልጨምርበትና ኮልጌቱን ከዛም በኋላ ፌስ ማክሱን እጨምርበታል። ፌስ ማክሱ መብዛት አለበት፣ ምክንያቱም ኮልጌቱ ብቻውን አይነሳም። ድርቅ ነው የሚለው እንትን ነው ይላል እንጂ ተሰነቃቅቶ ራሱ ይነሳል እንጂ እንደ ፕላስቲክ አይነሳም፣ ወይም እንደ ፌስ ማክስ አይነሳም ማለት ነው። ይህኛውን አበዛበታለሁ። ይህንን አንድ ማንኪያ ያደርጋለሁ። ያቃጥላል፣ በጣም ያስለቅሳል ማለት ነው። ስለማስለቅስ እንግዲህ ትወዱታላችሁ ብዬ ተስፋ አድርጋለሁ። ቤቢ በዛ እና ያው እዚህ ጋር አንድ ማንኪያ ብዙ ነው መሰለኝ። በጣም ነው የሚያቃጥለው። ይህንን እንዘጋለን። አሁን ይሄኛው አንድ ማንኪያ ማለት ነው፣ በጣም ብዙ ነው ብዬ እገምታለሁ። ይህንን ደግሞ ይፈሳል ራሱ። ይህንን ደግሞ ሁለት ማንኪያ ኦር ሶስት ማንኪያ ማድረግ እንዲነሳልን ማለት ነው። ራሱ ነው የሚፈሰው። ከረሩ እርድ አይደለም፣ ይሄ አይነት ከረር ነው ማለት ነው። እርድ አይደለም። እዚህ ጋር ዝም ብሎ እርድ እንዲመስል ነው ያስቀመጡት፣ ግን ደግሞ የጅንጅብል ይላል። ሽታው በጣም የገነነ ስለሆነ እኔ ራሱ
ከዚህኛው ጋር መጠቀም የፈለግኩት ማለት ነው፣ ከሳሙና ጋር መጠቀም የፈለግኩት ብዙ ጊዜ ይጠቀማለሁ። ሚዲያ እንዳልሞላ ከረሩ እውነትም ይመሳሰላል። ኮልጌት በጣም ብዙ ነገር ይጠቅመናል። ዜና ለብዙ ነገር ብብታችን፣ ጥርሳችን ብቻ አይደለም መጠቀም የምንችለው ማለት ነው። እና አሁንም አጠቃላይ በቃ እዚህ ጋር አሁንም አንድ ጨምራለሁ። ኦር ሁለት ይበቃኛል መሰለኝ። ኦች ይፈሳል፣ ይይዛል ልብስ ምናምን ማለት ነው። ካላስ ይበቃኛል። ሁለት ጨምሬበታለሁ፣ አንድ ሳሙናውን፣ ሁለት ደግሞ ፌስ ማክሱን ማለት ነው። እንግዲህ እነዚህ ሁለቶቹን ነው ማለት ነው። እሺ አሁን እዚህ ጋር አዘጋጅቼዋለሁ፣ ጨርሼዋለሁ ማለት ነው። ኦኬ አንድ ላይ አድርገን እንመተዋለን። ከመተነ በኋላ ይሳሳባል ማለት ነው። አይቋረጥም፣ አይቋረጥም። በግድ ተቀቢ። እና እንደዚህ ከመተነ በኋላ ማለት ነው። ኦልሬዲ አልቋል። አሁን ወደ መቀባት እንሂድ። ወደ መቀባት እንሂድ ማለት ነው። አይቆም፣ እንደ ማር ነው፣ እንደ ማር ነው ማለት ነው። ተቀቢ ብሎኝ እያስገደደኝ ስለሆነ ኦር ትሹ ይዤ ልምጣ፣ ትሹ ይዤ ልምጣ ማለት ነው። ደቂቃችን ጨርሰናል። አያችሁታ ደርቋል ማለት ነው። እስቲ አሁን ለማንሳት እንሞክር። ድርቅ ብለዋል። 10 ደቂቃን ጠብቄ ነው ማለት ነው የመጣሁት። አሁን ደግሞ እየተነሳ ነው። ነገራችን ላይ ከሀሬ ጋር ተነስቶ ነበረ። ኦ
ጸጉር አያችሁታ እንዴት እንደሚነሳ እና እንደዚህ አድርገን እናነሳዋለን። ከዚህ ጋር እንጀምራለን። ባሰጋ አያችሁት፣ እንደዚህ አሪፍ ነው ማለት ነው። እና ትልቁ ወሳኙ ጸጉር እዚህ ጋር ነው፣ እዚህ ጋር ነው ማለት ነው። ያነሳው ነው ያለ እናያለን። ከምሬ ሚጉት እዚህ ጋ አልደረቀም። ያወጣል ማለት ነው። የሆኑ ነጫጭ ነገሮች ከፊታችን ላይ ያወጣል። አልሐምዱሊላህ። የምታያችሁ ከሆነ እዚህ ጋር ያለ ጸጉር ማለት ነው። እዚህ ጋር ያለ ጸጉር እና ይኸው አፍንጫዬ ላይም ያለው ይሁን አጠቃላይ እና ታጥቤ ልምጣ ማለት ነው። አሁን ዎሽ ባዲንካ እዚህ ጋር ግን ቀርቷል። ታጥብና ልምጣ። መጣው ታጥቤ እና እንደምታዩት ነው። እና ፊታችንን በፎጣ ባለን ፎጣ ስናደራረቅ፣ በየትኛውም ነገር ስናደራረቅ ፊታችንን ጥንቃቄ ማድረግ አለብን ማለት ነው። ከአካላችን በጣም ስስ የሆነ ቆዳው በጣም ስስ የሆነ ፊታችን ስለሆነ ማለት ነው። እንግዲህ እስቲ አሁን ልጓዝላችሁ። ለማንኛውም ውሃ ስለሆነ ላደራረቀውና የከንፈሩን ልዩነት እራሱ አለ። ይህን የከንፈሩን ግን ወንዶችን መጠቀም ትችላላችሁ ማለት ነው። እንግዲህ እዚህ ጋር ብዙ ነገር ገብቶብኛል። አይኔ ውስጥ ገብቷል። ገብቷል
እሱ ነው ያለው ይመስለኛል። እና ኒስ ይሄንን ይመስላል ጋይስ። አሪፍ ነው ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ የእኔ ይሄኛው ጥቋቁሮቹ ምንም ማድረግ አይችልም፣ ከሀገሩ ነው። አገሪቷ በጣም ስለምትሞቅ ነው። ያው ማታውቁት ሰው የለም። ከሀገራችን ስንወጣ ፊታችን በጣም ልውውጥ ያደርጋል እና ፊቴ እንደዚህ እኖራችኋለሁ። ቀንደቤን ደግሞ ምንም ነገር አልጠቀምም፣ እንደዚህ አድርጌ ነው የምውለው። ቻው ቻው። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ እያልኩ በዚች እሰናበታለሁ። በሌላ ቪዲዮ እስክንገናኝ ድረስ